ፊልሙ ሀርቢ የተባለ አንድ ነጭ ቮልስዋገን ምን ያህል ጠንካራ ስለመሆኑ ያሳየን ይጀምራል። ይህ መኪና በመኪና ውድድር ዓለም በጣም ታዋቂ ነበር። አንድ ቀን ግን ከባድ አደጋ ከደረሰበት በኋላ ከአገልግሎት ውጪ ይሆናል። ሀርቢ በቀጣይ ክሬዚ ዴቭ ለተባለ ሰው ይሰጣል። ሀርቢ ግን ህይወት ያለው ይመስላል። አንድ መኪና ከፊት ለፊቱ ሲወድም በማየቱ ሀርቢ ይደናግጣል። ከጭነት መኪናው ላይም ለመውረድ ፈቃደኛ አልነበረም። አስቀያሚ መኪና ተብሎ መጠራት ስለማይወድ ዴቭ ላይ ጭሱን ለቆበት በጎማው ቸርኪ ደግሞ ይመተዋል። ዴቭ እና ሰራተኞቹ ግን ያላቸውን ኃይል ተጠቅመው ሀርቢን ያወርዱታል። ሀርቢ ግን መወገድ ስለማይፈልግ የተቻለውን ይሞክራል። ዴቭ እያየው ባልነበረበት ሰዓት ሀርቢ በፍጥነት ያመልጣል። ብዙ ከመራቁ በፊት ግን ጎማው ይፈነዳበታል። ዴቭና ሰራተኞቹ ተስፋ ይቆርጡና ሀርቢን ከማስወገድ ሀሳባቸውን ይቀይራሉ። በሌላ በኩል ማርጋሪት ፔተን በተለምዶ ስሟ ማጊ የምረቃ ስነ ስርዓቷ ላይ እየታደመች ትገኛለች። ማጊ ሁለት ታላላቅ ሲኖራት ሁለቱም የመኪና ውድድር ተወዳዳሪ ናቸው። ቤተሰቦቿ በሙሉ የመኪና ውድድር አድናቂ ናቸው። ነገር ግን እንዲወዳደር የተፈቀደለት ሬ ፔተን ጁኒየር የማጊ ወንድም ብቻ ነበር። ሬ አሁን ላይ ትኩረቱ ስለቀነሰ ከባድ ጊዜ እያሳለፈ ይገኛል። ቤታቸው ማጊ ስለ አያቷ አባቷና ወንድሟ የተጻፈውን በማንበብ ትኮራለች። ከቆይቶች በኋላ ፔተን የማጊ አባት የማጊን ምርቃት በትክክል ስላላከበረላት ይቅርታ ይጠይቃታል። በተጨማሪም የማጊን የምርቃት ሰርተፍኬት ግድግዳው ላይ ሰቅለውና ስጦታ እንደሚገዛላት ይነግራታል። በቀጣዩ ቀን ፔተን ማጊን ወደ ዴቭ የመኪና ማከማቸው ወስዳታል። ለማጊ ምርቃት ስጦታነት ያገለገለ መኪና ሊገዛላት ስለፈለገ ነበር ያመጣት። ምክንያቱም ከአንድ ወር በኋላ ማጊ ትሄዳለች። ማጊ ዞር ዞር እያለች ማየት ትጀምርና ሀርቢን አልፋ አንድ ጥቁር ኒሳን ጋር ትደርሳለች። ሀርቢ የማጊን ትኩረት ለመሳብ ቢሞክርም አልቻለም። ማጊ ወደ ዴቭ ትሄድና አረንጓዴው ኒሳን እንደምትፈልግ እየተናገረች ድንገት እየተወሰደ የነበረው ሀርቢ አረንጓዴ ኒሳኑን ይደረምሰዋል። እንደ አጋጣሚው ሌሎቹ መኪኖች አቋማቸው ጥሩ ስላልነበር ማጊ ሀርቢን ትገዛዋለች። ገንዘብ ከተከፈለ በኋላ ፔተን መጀመሪያ ሀርቢን ፍተሻ ያደርግለታል። ማጊ ስኬት እያደረገች እየጠበቀችው ሀርቢ ሲመለከታት የወደዳት ይመስላል። አባቷ መኪናውን ፈትሾ መነዳት እንደሚቻል ካረጋገጠ በኋላ ማጊ መኪና ውስጥ ትገባለች። ማጊ መኪና ውስጥ ደብዳቤ አግኝታ ደብዳቤውም ሀርቢን ተንከባከቡልኝ፣ ለችግራችሁ ሙሉ ደግሞ መፍትሄውን ይሰጣችኋል ተብሎ ተጽፎበታል። ማጊ ቁልፉን ስታስገባ ብቻ ትደነግጣለች። ምክንያቱም ሀርቢ ማንም ሳይነዳው ኬቨን ወደተባለ የድሮ የማጊ ጓደኛና የጋራጁ ባለቤት ይሄዳል። ሀርቢ በኬቨን እንዲጠገን ወደ ገራጁ መጥቷል። እስካሁን ድረስ ድንጋጤ ላይ የነበረችው ማጊ ግን ሀርቢን ለዴቭ ለመመለስ ትወስናለች። ኬቨን ግን ለረጅም ጊዜ ከማጊ የአይን ፍቅር ስለያዘው ሀርቢን እንዲጠግንላት ሊረዳት ይፈልጋል። ከዛ በፊት ግን ሀርቢ ምን ችግር እንዳለበት ለማወቅ ትንሽ መነዳት አለበት። ኬቨን የመኪና ኤግዚቢሽን ወዳለበት ቦታ ማጊን ይዟት ይሄዳል። እዚህ አካባቢ ግን በብዛት የመኪና ውድድር ስለሚኖር ማጊ ደካማና አሮጌ መኪና ይዛ በመምጣቷ ታፍርበታለች። ሀርቢ ይህንን ሲሰማ በጣም ተናዶ አስፓልት ላይ ያለውን ችሎታ ሊያሳያቸው ይወስናል። ከቁጥጥር ውጪ ሃይዌይ ላይ ይሄድና ወደ ኤግዚቢሽን ማዕከሉ ሲደርስ ብቻ ይቆማል። ማጊም ማንም ለይቶ አያውቀኝም ብላ በማሰብ ቀስ ብላ ከመኪናዋ ትወጣለች። ብዙም ሳይቆይ ግን የተወሰኑ ወንዶች ይለዩታል። ማጊ በማፈር ፋንታ ቮልሶ የእሷ እንደሆነ በኩራት ትናገራለች። ከቆይቶች በኋላ ታዋቂ የሆነና የመኪና ተወዳዳሪ ትሪፕ መርፊ ይመጣል። ትሪፕ እሱ ላይ የሚደርስ ተወዳዳሪ እንደሌለ እየተናገረ ጉሮውን እየነፋ በእሱ ስም ራሱ የተከፈተ ቪዲዮ ጌም ስለመኖሩ ይናገራል። ሀርቢ ከዚህ በላይ እንዳያዋርዳት ማጊ ወደ ቤቷ ያለ ሀርቢ ለመሄድ ትወስናለች። የሀርቢ ክላክስ ግን በተደጋጋሚ ጮሆና የሁሉንም ትኩረት መሳብ ይጀምራል። ማጊ ውስጥ ያለውን ገመድ ስትነቅልበት ዘይት እሷ ላይ በመድፋት ምላሽ ይሰጣታል። በዚህም ማጊ ልብስ መቀየር አለባት። በተመሳሳይ ሰዓት ኬቨን የሀርቢ ኮፈን ውስጥ ማክስ ተብሎ የተጻፈበት የመወዳደሪያ ልብስ ያገኛል። ማጊም በዘይት የተሞላው ልብሷን ለመቀየር የመወዳደሪያውን ልብስ ትለብሰዋለች። ድንገት ግን ሀርቢ ማጊን ይገፈትራትና ሄልሜቱን እንድታደርገው ያደርጋታል። በእነሱ በኩል ያለፈው ትሪፕ ሀርቢ ላይ እያፌዘበት ነበር። ሀርቢ ደግሞ በምላሹ ወደ ትሪፕ መኪና ይጠጋና በስፖኪው ቀለሙን ይፍቅበታል። ሁሉም እዛ ያለው ሰው በመገረም ሀርቢ ውስጥ ያለው ሹፌር ከትሪፕ ጋር እንዲወዳደሩ መናገር ይጀምራሉ። ሀርቢ በድጋሚ ያለ ማጊ ቁጥጥር በራሱ መንቀሳቀስ ይጀምራል። ማጊ መወዳደር ባትፈልግም በሚያስገርም ሁኔታ ሀርቢ ለመወዳደር ዝግጁ ነበር። በስተመጨረሻ ማጊም ለመወዳደር ትስማማለች። ሀርቢ እንደውም ታይተው የማይታወቁ እንቅስቃሴዎች ማሳየት ይጀምራል። በውድድሩ መጨረሻ ማጊና ሀርቢ ትሪፕን ማሸነፍ ቻሉ።
በዚህም ምክንያት ትሪፕ ክብሩ ስለተነካበት ይናደዳል። አሮጌና ደካማ በሆነ መኪና ተሸነፈ። ወደ ጋራጁ ከተመለሱ በኋላ ማጊ መኪናው ህይወት እንዳለውና ከሷ ጋር በመንፈስ እንደተገናኘ ያክል እንደተሰማት ትናገራለች። ኬቨን ግን ማጊ ችሎቷን እየደበቀች እንደሆነ ይጠራጠራታል። በሌላ በኩል የሬ ስፖንሰሮች ከባለፈው ልምምድ በኋላ አንድ ባንድ ስፖንሰራቸውን ያነሱበታል። ሳሊ የተባለች ከባስ ፕሮ ብቸኛው የቀረው የሬ ስፖንሰር የመጣች ተወካይ ትመጣና ትሪፕ በ53 ቁጥር ቮልስ መሸነፉን ለመናገር ትመጣለች። ፔተንም ለማጊ የገዛላት መኪና መሆኑን ይገነዘባል። በዚህም ፔተን በጣም ይቆጣታል። ነገር ግን ስለተወዳደረች ሳይሆን ከዚህ በፊት በውድድር ምክንያት ህይወቷን ለትንሽ ልታጣ ደርሳ ነበር። ፔተን ያለፈው በድጋሚ እንዲፈጠር አይፈልግም። ማጊ ግን የኬቨን ጓደኛ ማክስ ሀርቢን ተበድሯት እንደተወዳደረበት ተናግራ ትዋሸዋለች። ፔተንም ወዲያው ማጊን ስለተቆጣት ቅር ይለዋል። ይቅርታም ይጠይቃትና ወደ ቤት ይመለሳል። ሀርቢ በሰዓቱ የሳሊ ቆንጆ የሆነች መኪና ላይ አይኑን ጥሎባት ነበር። በሌላ በኩል ትሪፕ በትላንትናው ሽንፈት ምክንያት ስለተዋረደ ሰሞኑን ራሱን እየሆነ አይደለም። ምክንያቱም ስራው ላይና ስነልቦናው ላይ ተጽዕኖ አሳድሮበታል። ወንድሙና ማናጀሩ የሆነው ሌሪ ውድድሩ ዝም ብሎ የሰፈር ውስጥ ስለነበር ብዙም እንዳይጨነቅበት ይነግረዋል። ትሪፕ ደግሞ በድጋሚ ለመወዳደር ጥያቄ ያቀርባል። የሁለት ቀን ክፍት ውድድር ሆኖ ትልቅ የገንዘብ ሽልማት ያለው ውድድር መወዳደር ይፈልጋል። ውድድሩም የነጩ መኪና ክብር እንዲወርድበት ነበር አላማው። ትሪፕ ሲናገር እሱ ካሸነፈ ነጩ መኪና መወገድ አለበት። በሌላ በኩል ኬቨን የሀርቢ ሞተር ላይ የበለጠ ተወዳዳሪ እንዲያደርገው ሊጨምርለት ያሰበውን ሞተር ያሳያታል። ማጊ ግን በተደጋጋሚ ስለ አባቷ እያሰበች ነበር። ወደ ውድድሩ ለመመለስ እያመነታች በማጊና በኬቨን ክርክር መሃል ስለ ውድድሩ የሚገልጽ ጋዜጣ የሀርቢን አይን ይስበዋል። ማጊ ወደ ቤት ለመሄድ ስትዘጋጅ ሀርቢ ጋዜጣውን በመወርወር ማጊና ኬቨን በደንብ እንዲያነቡት ያደርጋል። በዚህም ኬቨን ማጊን ይሄኛው ውድድር ላይ ብቻ ለመጨረሻ ጊዜ እንድትሳተፍ ይነግራታል። ምክንያቱም የቀረበው ገንዘብ ቀላል አልነበር። ከዛ ባለፈ ደግሞ የማጊ ቤተሰቦች ስፖንሰሮቻቸው አንድ በአንድ እያቋረጡባቸው ስለነበር በዚህ ሰዓት ገንዘቡ ያስፈልጋቸዋል። በዚህ ገንዘብም ማጊ የቤተሰቧንና የራሷን ህይወት ማስተካከል ትችላለች። የተወሰነ ገንዘብ እንደውም የኬቨንን ጋራጅ ለማደስ ይበቃቸዋል። ማጊ በስተመጨረሻ ውድድሩ ላይ ለመሳተፍ ትስማማለች። በኬቨን እርዳታም ሀርቢን ካጠቡት በኋላ በተወሰኑ ቀናት ውስጥ መኪናውን ያድሱታል። ትሪፕና ሌሪ ደግሞ እንደዚህ አይነት አሮጌ መኪና እንዴት የትሪፕን መኪና እንዳሸነፈ ማጣራት ይጀምራሉ። ወደ ማጊ ቤት ስንመለስ አባቷና ሳሊ ሬ ለውድድሩ የሚሆን ችሎታ እንደሌለው ሲነጋገሩ ትሰማለች። ሳሊም ሬን በተቻላት መጠን ልታግዘው ሞክራለች። በሚያሳዝን ሁኔታ ግን ባስፕሮም ለሬ ፔተን ጁኒየር የሚያደርገውን የስፖንሰር ኮንትራት አቋርጧል። ፔተንም እስከ ቀጣዩ ውድድር ትንሽ ጊዜ እንድትታግሳቸው ይጠይቃታል። በአሁኑ ግን ሬ ከተሸነፈ ምንም ማድረግ እንደማይችል ይነግራታል። ማጊ ይህንን ስትሰማ ውድድሩን ለማሸነፍ የበለጠ ትነሳሳለች። ከተወሰኑ ጊዜያት በኋላ የውድድሩ ቀን ይመጣል። ማጊን የሚያውቃት ትሪፕ የሬ እህት እንደሆነች ይደርስበትና ሰላምታውን ይሰጣታል። ማጊ ግን የመጣችው ሬን ለመደገፍ ሳይሆን ለማክስ ስፖንሰር ለመሆን እንደሆነ ሲያውቅ ሬ ይገባል። ተወዳዳሪው ግን ማክስ ተብሎ ተጠራ እንጂ ራሷ ማጊ እንደሆነች እናውቃለን። ትሪፕም ከማክስ ጋር እንድታስተዋውቀው ማጊን ይጠይቃታል። ማጊ ግን አሁን በጣም ቢዚ እንደሆነች ተነግረዋለች። ውድድሩ ይጀምራል። የዛሬው ቀን ያሸነፈ ማንኛውም ተወዳዳሪ ነገ ከትሪፕ ጋር የመወዳደር እድል ያገኛል። ሀርቢ በሚያስገርም ሁኔታ ምርጥ አምስት ውስጥ ይገባና በማክስ ስም ተከልላ የምትወዳደረው ማጊ ብዙ አድናቂ መሰብሰብ ትጀምራለች። ሀርቢ እንዳለ መኪኖቹን ይደራርባቸውና በውድድሩ መጨረሻ አንደኛ ሆኖ ያጠናቅቃል። በዚህም ነገ ከትሪፕ ጋር የመጋጠም እድሉን አገኘ። ከውድድሩ በኋላ ሀርቢ በድንገት የሳሊን ቢጫ መኪና ያገኛታል። ሀርቢ ሰላምታ ሰጥቷል፣ ሊተዋወቃት ይጠጋል። መኪናዋ ግን እንደሱ ህይወት የላትም። ከቆይቶች በኋላ ኬቨን የሳሊን መኪና ለማዋራት ሲሞክር በማየቱ ይገረማል። ለዛሬ በማሸነፉ እንደ ሽልማትነት ኬቨን ለማጊ 53 ቁጥር ያለበት የአንገት ሀብል ይሰጣታል። ከመሳሳማችሁ በፊት ግን ትሪፕ ይመጣና ይረብሻቸዋል። አላማው ምን እንደሆነ ባይታወቅም ማጊን እያበረታታት የእሱን የውድድር መኪና እንድትሞክረው ይወተውታታል። ሀርቢ የሆነ ነገር ጥሩ እንዳልሆነ ይሰማውና ማጊ የትሪፕን መኪና ወደው ስትዝናና በማየቱ ይከፈዋል። ማጊ በምትዝናናበት ሰዓት ትሪፕ የሀርቢን ሞተር ለማበላሸት እቅዱን ይጀምራል። ነገር ግን ሳይሳካለት ይቀራል። ፊቱ ላይ ዘይት ይደፋበትና በኩፈኑ ደግሞ ይመተዋል። በዚህም የትሪፕ እቅድ ቢበላሽም እጅግን አልሰጠም። ማንኛውም ያሸነፈ ተወዳዳሪ የተሸነፈውን መኪና እንደፈለገ የማድረግ መብት እንዲኖረው ይወራረዳል። ማጊም ትስማማና በቀጣዩ ቀን የማጊ የልብ ጓደኛዋ ካሪዝማ ማጊን ለማግኘት ትመጣለች። ማጊ ግን ለውድድሩ ዝግጅት ማድረግ ስለነበረባት ፍቅረኛዋ ሲወዳደር ለማየት ቀጠሮ እንዳለባት ተናግራ ለጓደኛዋ ትዋሻታለች። ይህም ዜና የማጊን ቤተሰቦች እንዲጠራጠሩ ያደርጋቸዋል። ፔተን፣ ሬ እና ካሪዝማ የማጊን ፍቅረኛ ሲወዳደር ለማየት ወደ ቦታው ይሄዳሉ። በሚያሳዝን ሁኔታ ግን ሀርቢ ያኔ ከፍቶት ነበር። በትሪፕ መኪና እንዲተካ ስላልፈለገ ሀርቢ ሁን ብሎ ፍጥነቱን ይቀንሳል። ማጊ በጣም ተናዳ ሁሉም ሰው እያያት ሄልሜቷን ታወልቃለች። ኬቨን ያረጋጋትና ሌላ ውድድር ላይ እድል እንዳላት ይነግራታል።
በሚያሳዝን ሁኔታ ግን ውላቸው ይሄንን አይገልጽም። ትሪፓሁን ሀርቢን ወስዶ የማስወገድ መብት አለው። ኬቨን ስለ ውድድራቸው ሲሰማ ማጊ ሀርቢን እንደጎዳቸው ይነግራታል። ፔይተንም በተጨማሪ ተናዱባት ነበር። ማጊን ካሁን በኋላ ሀቀኝነት ላንቺ ግድ አይሰጥሽም ይላታል። ማጊ ላይ የኮራችው ብቸኛዋ ሰው ካሪዝማ ብቻ ነበረች። ማጊ ፍላጎቷ ያልሆነውን ስራ ከምትሰራ የምትፈልገው ነገር ላይ ሙሉ ለሙሉ ሲሪያስ እንድትሆን ትመክራታለች። የካሪዝማ ቃላቶች ማጊን በድጋሚ አነሳሳታል። ሀርቢን ለማስመለስ ስትሄድ፣ ሀርቢ ግን ግላዲያተር ወደተባለ መኪኖች እየተገጩ ወደሚወድሙበት ቦታ ተወስዶ ነበር። እዛም ሀርቢ ብዙ ጊዜ እንደተገጨ መጎዳት ይጀምራል። የድርጅቱ ባለቤት ማጊ ሀርቢን ራሷ እየነዳችው ከሜዳ ካወጣ ወጣች በነፃ እንድትወስዶ እንደሚፈቅድላት ይነግራታል። ማጊ ወደ ሜዳው ስትገባ ሀርቢ በሰዓቱ ጥሩ ሁኔታ ላይ አልነበረም። ማጊ አደጋ ላይ መሆኗን ሲመለከት ግን ወዲያው ያተርፋትና ሌሪን ከመኪናው ወርውራ ያስወጣታል። ማጊና ሀርቢ በሚያስገርም ችሎታቸው ሁሉንም ያሸንፋሉ። ትልቁ መኪናንም ጨምሮ በቀላሉ ይጨርሰዋል። ማጊ በጣም የተጎደውን ሀርቢ ይዛ ወደ ኬቨን ግራጅ ትሄዳለች። ሀርቢን እንዲጠግንላት ትለምነውና ሀርቢን አስይዛ በመወራረዷ ይቅርታ ትጠይቀዋለች። በውድድር ሜዳ ላይም ሬይ ወደ ቀጣዩ ዙር ለማለፍ የተቻለውን ይሞክራል። በተሳካ ሁኔታም ያሸንፋል። ነገር ግን ከዛ በኋላ የሬ መኪና ከቁጥጥር ውጭ ይሆናል። እንደ ዶክተሯ ምርመራ ከሆነ የሬ የግራ አይኑ ማየት ማቆሙን ትናገራለች። ዶክተሯ በተጨማሪ ቀጣዩን ውድድር እንዳያደርግ ትነግረዋለች፣ ምክንያቱም ከዚህ የባሰ አደጋ ሊደርስበት ይችላል። ሬ ወደ ቀጣዩ ዙር በማለፉ እሱን የሚተካ ተወዳዳሪ ይፈልጋል፣ ምክንያቱም የእሱ ቡድን እንዲያሸንፍ ይፈልጋል። የእሱን ቦታ ማጊ እንድትተካ ይናገራል። ፔተን ግን ማጊ እስካሁን እንድትወዳደር ፍቃደኛ አልነበር። ማጊ በቀጣይ አባቷን ትማጸነዋለች። በዚህኛው ውድድር እንደማትጎዳም በተደጋጋሚ ትነግረዋለች። ከኬቨን ገራጅ ደግሞ መጥፎ ዜና ይነገራታል። ኬቨን ያለፈውን እዳውን ባለመክፈሉ ለሀርቢ ስፔር ፓርቶች ማግኘት አልቻለም። እንደ እድላቸውም ሬ ይመጣና ሀርቢን ለመጠገን ሁሉንም የቡድኖቹን አባላት እንዲያግዙት ያመጣቸዋል። ሬ በተጨማሪ ማጊ ስለ አባታቸው እንዳትጨነቅ ይነግራታል። በቀጣዩ ቀን ትሪፕ ሀርቢ ሲመጣ በማየቱ ይገረማል፣ ምክንያቱም ትሪፕ የሚያውቀው ሀርቢን ሌሪ እንዳስወገደው ነበር። ከውድድሩ በፊት ማጊ ከሀርቢ ጋር የልብ ልባቸውን ያወራሉ። ማጊ ወደ ውድድሩ አስፓልት ስትገባ በአድናቂዎቿ ሰላምታ እየተሰጣት ነበር። ለመጀመሪያ ጊዜ የናስካር ውድድር ላይ እንዲገባ የተፈቀደለት ቮልስ ሀርቢ ብቻ ነው። ፔተን ማጊን በቲቪ ይመለከታታል። አሁን ሁሉም ተወዳዳሪዎች አማሙቆ ይጨርሳሉ። ሲግናል ከተሰጣቸው በኋላ ውድድሩ ይጀምራል። ማጊ በጣም ወደ ኋላ ቀርታለች፣ ነገር ግን ገና እጅ አልሰጣችም ነበር። አጠገቧ ወዳለ መኪና ተነዳና እንደ ስፕሪንግ በመጠቀም ሀርቢ የተወሰኑትን መኪኖች እንዲቀድም ይረዳታል። አባቷ ይህንን ሲመለከት በደስታ ማጊ ወዳለችበት በቀጥታ ለማየት ይሄዳል። በቀሪዎቹ 18 ዙሮች ትሪፕ እየመራ ቢሆንም ቀስ በቀስ ማጊ እየደረሰችበት ነበር። የተወሰኑ መኪኖች ግን ሀርቢን ከበው ሊያሰናክሉት ይሞክራሉ። በዚህም ምክንያት ማጊ ውድድሩን ለመቀጠል አዳጋች እየሆነባት ይመጣል። ድንገት ግን አባቷ እያበረታታት ስትሰማ ሞራል ይሆናታል። ማጊ እንደምታሸንፍ እርግጠኛ ነበር። በዚህም በሞራል ከፊት ለፊቷ ባለው መኪና ላይ በመውጣት ታመልጣለች። ነገር ግን ሀርቢ ዘይት እያፈሰሰ ነበር። በዚህም ችግር ምክንያት ሁሉም ሰው ሀርቢ ከውድድሩ እንደሚያቋርጥ ይጠራጥራሉ። ኬቨንም ተመሳሳይ መኪና ካላት ሳሊ ጋር ይደውላል። የሳሊን የዘይት ማስቀመጫ ተበድሮ ሀርቢ ላይ ይገጥመዋል። ነገር ግን ሀርቢ ላይ ግጥም ብሎ ልኩ ስላልነበር ኬቨን ማጊን ብዙ ግጭት እንዳታስተናግድ ያስጠነቅቃታል። ማጊ አሁን ተስፋ እየቀነሰ ነበር። ማጊም ሀርቢን ከምታጣ ውድድሩን ብትሸነፍ እንደምትመርጥ ትናገራለች። ሀርቢ ይህንን ሲሰማም በፍጥነት መንዳት ይጀምራል። ማጊና ሀርቢ ብዙ መኪናዎችን አልፈው ከፊታቸው አንድ መኪና ብቻ ይቀራል። እሱም የትሪፕ መኪና ነበር። የሁሉም ተመልካቾች አይን ሀርቢ ላይ ያርፋሉ። ለገዛ ጥቅሙ ሲል ትሪፕ ማፋፈር ይጀምራል። ሀርቢን በተደጋጋሚ እየገጨ ከግድግዳው ጋር በማጋጨት ቂሙን ይወጣበታል። ትሪፕ በድጋሚ ሊገጨው ሲሞክር ሀርቢ ወደ ኋላ ይቀርና የራሱን መኪና ያጋጨዋል። የትሪፕን መኪና ተገልብጦ የሀርቢ መንገዱን ይዘጋበታል። ሁሉንም ተመልካች ግን ያስገርማል፣ ምክንያቱም በዚህ ፍጥነት በአጥሩ በኩል ነርቱ ሲያልፍ ይመለከቱታል። በዚህም ምክንያት ማጊና ሀርቢ የአንደኝነት ደረጃ ይዘው ያጠናቅቃል። ትሪፕ የማጊን መኪና ሕይወት አለው እያለ ሲያወራ ሰው ሁሉ እንደ እብድ ቆጥሮት ነበር። ኬቨን ወደ ሀርቢ ሲሄድ ወደ ማጊ እንዲጠጋ ያግዘዋል። በፊልሙ መጨረሻ ላይም ፔተን ለየሆነ ሰው ቀጣይ ውድድር ስላለበት በጊዜ ወደ ቤት እንዲመለስ ሲያስጠነቅቀው እናየዋለን። ፔተንም ከሀርቢ ጋር እያወራ ሲሆን ከሳሊ መኪና ጋር ፍቅር ይዞታል። የሳሊ መኪና እንደ ሀርቢ መጣቀስ እንደምትችል ስንመለከት ፊልሙ ያበቃል።